የኢትዮ ሶማሊላንድን ስምምነት ወደ እጃዙር ግጭት ለመቀየር የሚደረግ ሩጫ በዮናስ አማራ የሶማሊያ ፕሬዝዳንት ሐሰን ሼክ ማህሙድ ከሶማሊላንድ ጋር የመግባቢያ ስምምነት በመፈራረም ሉዓላዊነታችንን ጥሳለች ያላቱን ኢትዮጵያ ለመበቀል ላይታጭ ማለታቸውን ቀጥሏል። ሰውየው ከካይሮ እስከ አስመራ ከኡጋንዳ እስከ ጅቡቲና አረብ ሊግ በተለያዩ መድረኮች በአካልም በወኪልም በመገኘት ለሶማሊያ አገሮችን ለማሰባሰብ ከፍተኛ ጥረት በማድረግ ላይ ናቸው። ፕሬዝዳንት ሐሰን ሼክ የግብጾችን ድጋፍ ለማግኘት ከሰሞኑ ካይሮ በተገኙበት አጋጣሚ የተፈጠረው ሁኔታ ግን የብዙዎች መነ ጋገር ሆኗል። እርሳቸው ከግብጽ ፕሬዝዳንት ከአብዱል ፈታህ አልሲሲ ጋር በነበራቸው ቆይታ ግብጽ ከሶማሊያ ጎን እንደምትቆም ብዙ ቃል ተገብቶላቸዋል። ይሁን እንጂ ሁለቱ መሪዎች መግለጫ በሰጡበት መድረክ አልሲሲ ሲናገሩ የተደመጡት ጉዳይ ግን ግብጾች ለሶማሊያውያን ያላቸውን ንቀትና የወረደ አመለካከት የሚያሳይ በሚል እያነጋገረ ይገኛል። ወንድሜንም ሆነ ሶማሊያውያንን ለማስቀየም አልፈልግም በማለት ንግግራቸውን በይቅርታ የጀመሩት አልሲሲ የሶማሊያ ቀውስ እንደ አውሮፓውያን ቁጣጥር ከ1990 ዓመተ ምህረት ጀምሮ ያለፉት 30 ዓመታት መዝለቁን አስተውሰዋል። ሀገሮች አንዴ አይውደቁ እንጂ ከወደቁ በኋላ ለመነሳት ከባድ እንደሚሆንባቸው ሶማሊያ ምሳሌ ናት ነበር ሲሲ በመግለጫው ያሉት። አልሲሲ ንግግራቸውን በማስረዘም ሶማሊያ 25 ሚሊዮን ህዝብ ያላት ኢኮኖሚዋ 7 ቢሊዮን ዶላር ብቻ ነው። ይህች ሀገር በቀውስ ውስጥ ባትዳክርና ባለፉት 30 ዓመታት ኢኮኖሚዋ በየአመቱ 1 ቢሊዮን ዶላር እድገት ቢያስመዘግብ ኖሮ ዛሬ እድገቷ የተበደረሰ ነበር ሲሉ ለሶማሊያውያን ፍጹም ያዘኑና የተቆረቆሩ የሚመስል ነገር ግን ሶማሊያውያንንና መሪያቸውን በአደባባይ ያዋረደ የለበጣ ንግግርን አድርገዋል። ሶማሊያ በቀውስ ስትዳክር ብዙ የማደግ እድልን አጣለች፣ ዛሬ ከዜሮ በመነሳት እንደ አዲስ ራሷን እየገነባች ነው ሲሉ የተደመጡት ሲሲ ለሶማሊያ የወገኑ መስለው ጉራና ተመጻዳቂነት በተሞላበት ሀዘኔታ ያዞንባ ስለማንባታቸው ብዙዎች መታዘባቸውንም በመግለጽ ላይ ናቸው። በኢትዮጵያ ላይ ጠላት ለማሰባሰብ ካይሮ ያቀኑት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ከዚያ ይልቅ የራሳቸውንም የሀገራቸውንም ክብር የሚያዋርድ የለበጣ ከንፈር መጠጣ አፍርተው መመለሳቸውን በታዘቡ በብዙዎች ዘንድም ሁኔታው ግርምትን አጭሯል። ለዚህ የሶማሊያ መሪ ላይታች ማለትና ግብጽ ድረስ ሄዶ መዋረድ በተለያዩ መንገዶች መልስ እየሰጡ ያሉት የሶማሊላንድ ሰዎች በበኩላቸው የሶማሊያ መንግስት ባለስልጣናት መዋረድ ልምዳቸው መሆኑን በመጥቀስ እየተሳለቁባቸውም ይገኛሉ። የሶማሊላንድ ባለስልጣናት ከኢትዮጵያ ጋር ስምምነት ለመፈጸምም ሆነም በጋራ ለመስራት የሶማሊያ ፈቃድም ሆነ ድጋፍ እንደማያሻቸው በይፋ በመግለጽም ላይ ይገኛሉ። ፕሬዚዳንት አልሲሲ ግብጽ ከሶማሊያ ጋር ተባብራ ጸረ ኢትዮጵያ እርምጃ እንደምትወስድ ቃል በገቡ፣ እንዲሁም ፕሬዚዳንት ሐሰን ሼክ ማህሙድ ግብጽ የሶማሊያ ሉዓላዊነት እንዳይደፈር ያደረገችልን ያልተቆጠበ ድጋፍ እናመሰግናለን ብለው በተናገሩ ማግስት የሶማሊላንድ መንግስት የሁለቱንም አፍ የሚያዘጋ የአጸፋ ምላሽንም ነበር ሁኔታው አስመልክቶ ባወጣው መግለጫ የሰጠው። ግብጾች በአፍሪካ ቀንድ ቀጠና ጉዳይ ተጨንቀውና ተጠበው ከሶማሊያ ጋር ተነጋገሩ ማለታቸውን በቅል ልቦና እንደሚመለከተው በመጥቀስ ሀተታውን የጀመረው የከትናንት በስቲያው የሶማሊላንድ መንግስት መግለጫም የሶማሊላንድን ጉዳይ ለሶማሊላንዶች መተው በእጅጉ እንደሚያስፈልግ አስምሮበታል። ከእኛ ይልቅ እንደ ሱዳን፣ ሊቢያና ጋዛን የመሳሰሉ ጎረቤቶቻችሁን እያፋጀ ባለ የጸጥታ ቀውስ ላይ አተኩራችሁ ብትተጉ ይሻላል ሲልም ነው መግለጫው ከሶማሊያ ጀርባ አለን ለሚሉት ግብጾች ጠንከር ያለ የአጸፋ ምላሽን የሰጠው። ከኢትዮጵያ ጋር ያደረግነውን ስምምነት በሚመለከት ሶማሊያውያንም ሆኑ ከጀርባ ሆነው የሚኖዷቸው ግብጾችና ሌሎች የውጭ ኃይሎች አያገባቸውም በሚልም ሶማሌላንዳውያን ፍርጥም ያለ ጠንካራ አቋምን በማንጸባረቅ ላይ ይገኛሉ። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዶክተር ኢሳ ከይድ ሀገራቸው የማንንም የውጭ ጣልቃ ግብነት እንደማትቀበል በብርቱ አሳስበዋል። ሚኒስትሩ ለሶማሊያውያንና በጉዳዩ ያገባናል እያሉ ላሉ ሁሉ ይውጣላችሁ በሚልም ይመስላል በሶማሊያና በሶማሌላንድ መካከል በህግ የጸደቀ አንድነት ኖሮ ያውቅም ሲሉ በይፋይ የኤክስ ወይም የትዊተር ገጻቸው ባሰፈሩት አጭር መግለጫ ይፋ ያደረጉት። እንደ አውሮፓውያን አቆጣጠር በ1960 የተደረገው ህግ ወጥ ውህደትን አንቀበለውም፣ በ1961 በወጣው ህገ መንግስት ሶማሌላንድ ያቀረበችው የህግ ውሳኔ ውድቅ ተደርጎ የሶማሊያ ፍላጎትን የጸደቀው ሲል የሚያትተው የውጭ ጉዳይ ሚኒስትሩ አጭር መልእክትም በህገወጥ መንገድ ከሶማሊያ ጋር እንድትዋሃድ በተደረገችው ሶማሊላንድ እንደ አውሮፓውያኑ አቆጣጠር በ1988 በተነሳም የህዝብ ተቃውሞና የነጻነት ጥያቄ ሳቢያ የሶማሊያ መንግስት 50 ንጹሐን ዜጎችን በመግደል ታሪክ የማይረሳው የዘር ማጥፋት ወንጀል ስለመፈጸሙ እየዘረዘረ መነበቡንም ይቀጥላል። እንደ አውሮፓውያኑ አቆጣጠር በ1990
91 በተካሄደው በቡርኮ ኮንፈረንስ እንዲሁም በህዝብ ወሳኔ 97 በመቶ የሶማሊላንድ ህዝቦች ነጻነትን እንደሚደግፉ አረጋግጠዋል። እንደ አውሮፓውያኑ በ1991 በተካሄደው በቡርኮ ኮንፈረንስ እንዲሁም በህዝብ ወሳኔ 97 በመቶ የሶማሊላንድ ህዝቦች ነጻነትን እንደሚደግፉ አረጋግጠዋል። እንደ አውሮፓውያኑ ግንቦት 31 2011 ከህገ መንግስቱ ጎን መቆማቸውንም በይፋ አንጸባርቀዋል በማለትም ነው ይሄው የውጭ ጉዳይ ሚኒስትሩ መግለጫ የሚያትተው። ሶማሊላንድ እንደ ሀገር ሉዓላዊና ነጻ ሆና ለመቆም ብዙ መስፈርቶችን በተሟላም ዓለም እውቅና ሳይሰጣት ለ33 ዓመታት መዝለቋን በርካቶች ይናገራሉ። የሶማሊላንድን የእውቅና ጉዳይ በተመለከተ ከሰሞኑ በአልጀዚራ ኢንሳይድ ስቶሪ ፕሮግራም ላይ ማብራሪያ የሰጡት የቀድሞ የአፍሪካ ቀንድ የኢንተርናሽናል ክራይሲስ ግሩፕ ዳይሬክተርና የሳህን ጥናት ተቋም ስትራቴጂካዊ አማካሪ ማት ብራይደን መላው ዓለም ሊያጠይቀው የሚገባ አንድን ወሳኝ ጉዳይ አንስተዋል። ከሶማሊያ ጋር መስማማት ወይም ግንኙነትን ማጠናከር ዓለም አቀፍ ህግ ወግና ልማድ መጣስ ተደርጎ ነው የሚታየው። ይሁን እንጂ የቀዝቃዛው የዓለም ጦርነት ካበቃበት ከአውሮፓውያኑ አቆጣጠር ከ1960 ጀምሮ ብዙ አዳዲስ የዓለም ሀገራት እየተፈጠሩ ናቸው። ሶማሊላንድ ከሶማሊያ ተዋህዳ ከኖሮችበት ጊዜ ለሚበልጡ ዓመታትም ተገንጥላ ቆይታለች። በህግም በፖለቲካም ከሄደን ሶማሊላንድ ሀገር የመሆን ተክለ ቁመን አላት። ከኤርትራም ከደቡብ ሱዳንም በተሻለ ሀገር የመሆን መስፈርትን ታሟላለች። ሶማሊላንድ ልገንጠል ከመትልበት ከእናት ሀገር ሶማሊያ ድጋፍ ከማጣቷ በዘለለም ሀገር ለመሆን የማታሟላው መስፈርት የለም በማለት ነበር ማት ብራይደን መላው ዓለም ሊጠይቀው ይገባል ያሉትን ወሳኝ ጉዳይ ያስረዱት። ከግብጽና ከኤርትራ ጉብኝት መልስ ኢትዮጵያ ላይ የጂኦፖለቲካ ጫና ለመፍጠር እየሞከሩ ያሉት የሶማሊያው ፕሬዝዳንት ማንም ሶማሊያን ቆርሶ እንዲወስድ አንፈቅድም፣ አባቶቻችንም አልፈቀዱም፣ እኛም መቼም አንፈቅድም በማለት ከሰሞኑ ሲፎክሩ ተደምጧል። የሶማሊያ ምክትል ጠቅላይ ሚኒስትር ሳላ ጁማ በበኩላቸው ይህን አቋም ከፍ አድርገው ወደ እጃዙር ጦርነት እንድንገባ ኢትዮጵያ እያስገደደችን ነው የሚል ይዘት ያለው ንግግርን አድርገዋል። ሰውየው ኢትዮጵያ ከሶማሊላንድ ጋር የተፈራረመችው ስምምነት በአስቸኳይ ካልቀደደች ሲሉም ማስፈራሪያ አዘል ዛቻን ሰንዝረዋል። ለወትሮ በግጭት በብሔር ፖለቲካ አክራሪነት በምግብ እጥረት በአየር ንብረት ለውጥና በሌላም ችግሮች የሚሰቃየው የአፍሪካ ቀንድ ቀጣና በኢትዮጵያ እርምጃ የተነሳ ወደ ቀጣናይና ዓለም አቀፋይ ግጭት ሊገባ ይችላል። በአልሸባብ የሽብር ቡድን ቀጠናው በሚታመስበት በዚህ ጊዜ ኢትዮጵያ በንዝህላልነት ከሶማሊላንድ ጋር ስምምነት መፈራረሟ ከአፍሪካ ቀንድ አልፎ በትሪሊየን ዶላሮች የሚቆጠር ንግድ የሚፈስበትን የቀይ ባህር የባብሌብ መንደብ መተላለፊያ ደህንነትን ጭምር አደጋ ላይ የሚጥል ነው። ችግሩ ካልተቀለበሰ የእጃዙር ጦርነት በተፎካካሪ ኃይሎች መካከል ያስከትላል በማለትም ስለመናገራቸው ታውቋል። ከሰሞኑ ኢትዮጵያ ከሶማሊላንድ ጋር የባህር በር ስምምነት መፈረሟን ተከትሎ በጉዳዩ ተናደናል ያሉት ሶማሊያውያኑ ብቻም ሳይሆኑ ያደፈጡ ኃይሎች ጎራ ለይተው መቆራቆስ መጀመራቸውም ተስተውሏል። ከሶማሊያ ጋር በግልጽ የመቆም ዝንባሌን ያሳየችው ኤርትራም በሱዳን ጉዳይ ደግሞ የበለጠ እየገባችበት መሆኗን በማሳየት ላይ ትገኛለች። ከሰሞኑ ከሱዳን ሉዓላዊ ምክር ቤት ምክትል ኃላፊ ከማሊክ አጋር ጋር ኤርትራ ውስጥ የተገናኙት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለሱዳን ጸጥታና ደህንነት ድጋፍ እንደሚያደርጉ ተናግረዋል። ሱዳንና ኤርትራ የሱዳን ፈጥኖ ደራሽ ኃይል ወደ አልጀዚራ ግዛት መግባቱ እንዲሁም በምስራቃዊ ሱዳን ግዛቶች ጥቃቱን ማፋፋሙን እንደሚያሳስባቸው መገልጿል። ኤርትራ ከሱዳን ጋር በምትዋሰንባቸው እንደ ገዳሪፍና ከሰላ ያሉ አካባቢዎች የጸጥታ ስጋት እየገጠማቸው መሆኑን በአሳሳቢነትም ታወሳለች። ይህን የሚገሩት የሱዳን ባለስልጣናትም ከኤርትራ ጋር በጸጥታና ደህንነት ጉዳዮች ተባብሮ መስራትን እንደመረጡ ሲናገሩም ተደምጧል። አንዳንድ ሪፖርቶች ደግሞ ኤርትራ የመንግስት ኃይሎችን በወታደራዊ ስልጠና እየደገፈች ስለመሆኗ ማሳይተዋል። ሱዳን ከሰሞኑ ከኢራን ጋር አቋርጠው የነበረውን ግንኙነት ዳግም ለመቀጠል መስማማቷም ይታወቃል። ሁለቱ ሀገራት ኤምባሲዎቻቸውን ዳግም ለመክፈት መስማማታቸውም ተነግሯል። በሱዳን በሁለቱ ተፈላሚ ኃይላት ማለትም በሱዳን ጦር መሪ በጀነራል አብዱልፈታህ አልቡርሃንና በፈጥኖ ደራሽ ኃይሉ በጀነራል መሐመድ ሐምዳን ዳጋሉ ሄሜቲ ጦርነት በቀጠለበት በዚህ ወቅት እንደተባበሩት አረብ ኤሚሬትስ፣ ግብጽና ሳዑዲ አረቢያን የመሳሰሉ የውጭ ኃይሎች ጎራ እየለዩ ከተፋላሚዎቹ ጀርባ መቆማቸው ይነገራል። ጦርነቱ ከቅርብ ጊዜ ወዲህ ሱዳን ከኤርትራና ከኢትዮጵያ ወደምትዋሰንበት ምስራቃዊ የሀገሪቱ ክፍል እያገደለ መጥቷልም ነው የሚባለው። በዚህ የሱዳን ምስራቃዊ ክፍል ደግሞ ለወትሮም ከማዕከላዊ የሱዳን መንግስት ጋር ልል ግንኙነት ያላቸውና ከፊል ራስ ገዝነት ይዘው የቆዩ የቤጃ ህዝቦች የሚኖሩበት ነው። በምስራቅ ሱዳን የሚኖሩት
البيني أمير الحباب البشاري الدمار الدبانيا السليحاب البادوال اللهوين النم الجميلابن مسل يبيت جاغوسا عبالاتم وقت يتبقو بسوستو هاگرات دنبرو چميزوا ورو عربتو درو چ اندهونو منو يمين نگرم يمونو بطورنتو مكاكل يبرتا كمتاو يو چهيرو چت ارقا قبنتگار تدامرو قطاناي گچتن اندهاز قتل بزوو چناس گتوان ارترا هوني سودان كا ايتوبيا گار ودنا جربا كمهونا چو باشاگر ارترا يسودان حيلو چن ماسل تننا ماستاتك مجمروم قوسون قطاناي ملك اندهاز يزوم يتزگه گنيال يامبيونگن كسمونو تك اماجنتاچون با ايتوبيا لادرگو يتليا يو هاگرات وطا دريا تاشووش يوقتون يه ايتوبيا ننا يسومالي لاندن قد ديبت ملكتم غلصا يادرگوت يتقرأي ميسترو يه بيهره دهننات اما كاري امباسادر ريدوان حسين يه ايتوبيا ناقوام غلص عدرگوان يه ايتوبيا يه بحر حيل تنسائي بك يه بحر لاي بميقن باو يه بحر حيل تور سفر يه بسر اللالوت اما كاريو ايتوبيا كسومالي لاندگار لمس مامات يه ماننم فقاد اندمات تتايق تاناگروان باهونوگزي بسودان ጥረትን ባስከተለ ፖለቲካዊ ፍጥጫ ውስጥ መገባቱን ተከትሎ በኢትዮጵያና በዙሪያ የእጃዙር ጂኦፖለቲካዊ ቀውስ ይከሰታል ተብሎ እየተሰጋ ቢሆንም የኢትዮጵያ መንግስት ግን የመጣው የምጣያ ላይ መስላል።